ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ወበቱ አባተ ለ28 ተጫዋቾች ጥሪ ያደረጉ ብሔራዊ ቡድኑ ከማዳጋስካርና ከኮቲዲቫር ጋር ለሚያደርገው አፍሪካ ዋንጫ ጨዋታ ሁለተኛ ዙር ለመመድ እንዲያደርጉም ጥሪ ቀርቧል። ከካታ 1 እስከ 6 የንድፈ ሐሳብና የቅንጅት ዝግጅት በካፍ አካዳሚ ያደርጋሉ ተብሏል። በዚህ መሰረት ግብ ጠባቂዎች ተክለ ማርያም ሻንቆ፣ ጀማል ጣሶ፣ ፍሬው ጌታውና ፋሲል ገብረ ሚካኤል ጥሪ ተደርጎላቸዋል። በተከላካይ መስመር ደግሞ አስቻሎ ታመነ፣ ያሬድ ባየ፣ ቶማስ ምረቱም፣ ወንድም ደረጀ፣ ኤልያስ አታሮ፣ ረመዳን የሱፍ፣ አምሳሉ ጥላውን፣ ሱሌማን ሐሚድና አስራት ቶንጆ ጥሪ ተደርጎላቸዋል። ጋዲሳ መብራቲ፣ ሽመከት ጉግሳ፣ ታፈሰ ሰለሞን፣ መስዑድ መሐመድ፣ አብዱል ከሪም ወርቁ፣ ሀብታሙ ተከስተ፣ ሃይደር ሸረፋ፣ ፍጹም አለሙና ማኑኤል ዮሐንስ ደግሞ በአማካይ ስፍራ ጥሪ የተደረገላቸው ተጫዋቾች ናቸው። በአጥቂ መስመር ጌታነ ከበደ፣ አቤል ያለው፣ አቡበከር ነስሩ፣ አማኑኤል ገብረ ሚካኤል፣ ሙጅብ ቃሲምና መስፍን ታፈሰ ጥሪ ተደርጎላቸዋል ሲል ነው የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ ያስነበበው። አንጋፋው የቅዱስ ጊዮርጊስ የፊት መስመር ተጫዋች ሳላዲን ሰይድ በዲሲፕሊን ግድፈት ከዋናው ቡድን መታገዱን የቅዱስ ጊዮርጊስ ስፖርት ማህበር አስታወቀም። የክለቡ የስራ አመራር ቦርድ በቅርቡ ባደረገው ስብሰባ በቡድኑ ውስጥ ያሉ ችግሮችን በተመለከተ ሰፊና ጥልቅ ውይይት አድርጎ የተለያዩ የእርምት እርምጃዎችን መውሰዱ ተገልጿል። ቦርዱ በተደጋጋሚ ጊዜ ተጫዋቹ የፈጸማቸውን የዲሲፕሊን ግድፈቶች ባንክሮ በማየት ወደ አዲስ አበባ እንዲመለስም አድርጎታል ተጫዋቹን ተብሏል። ሳላዲን ከዋናው ቡድን ጋር ለተጨማሪ ጊዜ አብሮ ማቆየት ከጥቅሙ ይልቅ ጉዳት ስለሚያመዝን ከቡድን መሪው በስነ ምግባር ዙሪያ በዝርዝር በሚቀርበው ሪፖርት ላይ በቦርድ ውሳኔ እስከሚያገኝ ድረስ ከተስፋ ቡድኑ ጋር ልምምዱን እያደረገ እንዲቆይ መመሪያ ተሰጥቷል ተብሏል። በተጨማሪም አሰልጣኝ ዳቪድ ስማሂር በቡድን ውስጥ ያሉ ችግሮችን በአፋጣኝ እንዲያስተካክሉም ማስጠንቀቂያ ሰጥቷቸዋል ሲል የቅዱስ ጊዮርጊስ ስፖርት ማህበር በማህበራዊ ትስስር ገጹ ላይ አስነብቧል። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ከነገ ጀምሮ ይከናወናል። ነገ ረፋድ 4 ሰዓት ላይ ሀዲያ ሆሳዕና ከቅዱስ ጊዮርጊስ ጨዋታቸውን ያከናውናሉ። በደረጃ ሰንጠረዡ ሁለተኛና ሶስተኛ ላይ የሚገኙት ሁለቱ ቡድኖች የሚያደርጉት ጨዋታ ከፍተኛ ፉክክር ይደረግበታልም ተብሎ ይጠበቃል። ቀን 9 ሰዓት ላይ ሲዳማ ቡና ከኢትዮጵያ ቡና ይጫወታሉ። ሐሙስ ደግሞ ባህርዳር ከተማ ከጅማ አባጅፋር፣ አዳማ ከተማ ከሰበታ ከተማ ይጫወታሉ። አርብ ወልቂጤ ከተማ ከሐዋሳ ከነማ፣ ፋሲል ከነማ ከድሬዳዋ ጨዋታቸውን ያደርጋሉ። ፕሪሚየር ሊጉን ፋሲል ከነማ በ ሁለት ነጥቦች ሲመራ ሀዲያ ሆሳዕና፣ ቅዱስ ጊዮርጊስና ኢትዮጵያ ቡና ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። ሰበታ ከተማ፣ አዳማ ከተማና ጅማ አባጅፋር ደግሞ ወራጅ ቀጠና ላይ የሚገኙ ክለቦች ናቸው። ከ2014 ዓ.ም ጀምሮ የውጭ አገር ግብ ጠባቂዎች በኢትዮጵያ ሊግ መጫወት እንደማይችሉ የኢትዮጵያ እግር ኳስ ፌዴሬሽን አስታወቀም። የአገር ውስጥ ግብ ጠባቂዎችን አቅም ለማሳደግም የአጭርና የረጅም ጊዜ ስልጠና ተዘጋጅቷል ብሏል ፌዴሬሽኑ። በፕሪምየር ሊጉ አሁን ላይ ካሉት 13 ክለቦች 6ቱ ግብ ጠባቂዎቻቸው የውጭ አገር ዜግነት ያላቸው ናቸው። ተጨማሪውን አብረን እንከታተል። የኢትዮጵያ ብሔራዊ ቡድን ውጤት ማጣት ውስጥ የግብ ጠባቂ ጥራት ችግር አንዱ ምክንያት እንደሆነ ይገለጻል። ክለቦቻችንም በአፍሪካ መድረክ ሲሳተፉ የቡድኖቹ ብቃት ማነስ እንዳለ ሆኖ በተለይም ግብ ጠባቂዎች የሚፈጽሙት ተራ ስህተት ዋጋ ሲያስከፍላቸው ተመልክተናል። እንደ ሀገር ግብ ጠባቂዎችን ማፍራት ላይ እቅድ ተነድፎ የተሰራ ስራ ባይኖርም በራሳቸው ጥረት የሚመጡ ግብ ጠባቂዎች የጨዋታ እድል መነፈጋቸውና በትልቅ ደረጃ መጫወት ባለመቻላቸው እድገት ላለማሳየታቸው ትልቁ ምክንያት ነው። ባለፉት ዓመታት በፕሪምየር ሊጉ ተሳታፊ የሆኑ ክለቦች ውስጥ 80% የሚሆኑት መረባቸው በውጭ ግብ ጠባቂዎች ያስጠብቃሉ። በዚህ ዓመት ደግሞ ከ13ቱ የሊጉ ክለቦች 6ቱ የውጭ ዜግነት ያላቸው ናቸው። የሚሰሯቸውም ስህተቶች ቡድኖቻቸውን ዋጋ ሲያስከፍሉም የተመለከትንባቸው አጋጣሚዎች በጣም ብዙ ናቸው ማለት ይቻላል። የኢትዮጵያ ክለቦች ይበልጥ ወደ ሀገር ውስጥ ግብ ጠባቂዎች ፊታቸውን እንዲያዞሩም ዘንድሮ ትንሽ የማንቂያ ደውል የሰጣቸው ይመስለኛል። አሁንም ድረስ አንዳንድ ክለቦች የውጭዎቹን የመጠቀም ፍላጎቱን በጣም ቢኖርም ማለት ነው። በቅርብ ሳምንታት እንኳን ባህር ዳር ከተማ ባህሪ ሰንሄሱ ምክንያት ያጣቸው ነጥቦችን ብትመለከት ብዙ ነበሩ። ወደ 5 ወይ 6 ነጥብ ባህሪ ሰንሄሱ ምክንያት አጥቷል። ከዛ በኋላ ግን አሰልጣኝ ፋሲል ተካሊ ሞር ለኢትዮጵያዊ ጽዮን መርድ እድል በመስጠታቸው ያለፉትን ሁለት ጨዋታዎች ግብ ጠባቂው ከሀሪ ሰንሄሱ በተሻለ
የተቆጠረበትም ግብ አነስተኛ ነው የሚያሳየው መንከስካሴ መልካም ነው ከመቼውም ጊዜ በተሻለ ያገር ውስጥ ግብ ተባቂዎች ጥሩ ብቃት ያሳዩ ያለበት አመትም ዘንድሮ ነው ላለፉት አመታት ግብ ተባቂዎችን በተመለከተ አቅጣጫ ላስቀመጠም ተብሎ ሲተቸ ነበርው የኢትዮጵያ እግር ኳስ ፌዴሬሽን ከተለያዩ የአፍሪካ ሀገሮች ተመክሮ በመውሰድ ከቀጣዩ አመት ጀምሮ ሁሉም ክለቦች የውጭ ግብ ተባቂ ገዳ አስተላልፍ ያለው ብሏል ክለቦችንም ከዚህ ቀደም እንዳሳወቀው ከሚቀጥለው አመት ጀምሮ ምንም አይነት የውጭ ግብ ተባቂ በሊጋችን ላይ አይኖርም የውጭ ግብ ተባቂ አይኖርም ያ ጥቅሙ ምንድነው የሀገሬው ተጫዋች እድሉን አግኝቶ መጫወት እንዲችል በናሽናል ቲም ደረጃም እምናነሳቸው ችግሮች እንዳይነሱ ያደርጋል ብለን እናስባለን ጉዳዩ በ2014 የዝውውር መመሪያ ውስጥ ያለ በመሆኑ መጽደቅም ይተበቅበታል ለዚህ ደግሞ ክለቦች ራሳቸውን ኮዲው ማዘጋጀት ይኖርባቸዋል ነው የተባለው በሊጉ ያሉ የውጭ ግብ ተባቂዎች ከሀገር ውስጥ ግብ ተባቂዎች ተሻሉ ባለመሆናቸው የሚጎዱት አንዳሽ ነገር እንደሌለም ነው አቶ ባህሩ የተናገሩት ከፍተኛ ልምዳላቸው ተብለው ልምዳቸውን ያካፍላሉ ተብለው ነበር የመጡት አንዳንዶቹ ከኢትዮጵያ ግብ ተባቂዎችም በተሻለ ፐርፎርማንስ ያደርጉ ጭራሽ ወደ ተጣባባቂ ወንበር እየወረዱ የሚገኙበት ሁኔታ ተመልክተናል አሁን ሊጋችን ላይ ምን መለከታቸውም ስህተቶች ድሮም የኛ ግብ ተባባቂዎች ሊሳሳቱት የሚችሉት ነው አሁንም የሚሳሳቱት እንደዛ አይነት ተመሳሳይ ነገር እንደሆነ ነው ማየት የሚቻለው እንዴው አንዳንድ ያላየናቸው ግብ ተባባቂዎች አውትሻይን ሲያደርጉ ከነሱ በተለየ ከውጪዎቹ በተለየ አውትሻይን ያደረጉ ግብ ተባባቂዎችንም በሊጋችን እየተመለከተን ነው ምንገኘውና ኢትዮጵያ ውስጥ ተሰጥቶ ያላቸው በርካታ ግብ ተባባቂዎች አሉ ያሉት አቶ ባህሩ የተለያዩ ስልጣናዎችም ተዘጋጅተዋል ብለዋል ከተለያዩ ሀገራት ኤፍኤዎች ጋር እንደዚህ የመነጋገር የመወያየት ድሉም ነበረና በዙምም በተለያዩ አማራጮች እየተነጋገርን ነውና በተለይ የግብ ተባባቂ አሰልጣኞችን ክህሎት ከማሳደግ አንጻር ስልጣናዎችን ለመስጠት እቅድ ይዘናል አሁን ባጭር ጊዜ ውስጥ ይሄንን እናሳካለን ብለን እናስባለን በፕሪሚየር ሊጉ ከሚገኙ 13 ክለቦች መካከል የጅማ አባ ጅፋሩ ግብ ተባባቂ ጃኮ ፔንዜ የውጭ ዜግነት ያለው ቢሆንም በሊጉ በዚህ አመት ብዙ ግብ የተቆጠረበት ተጫዋች ያደርጉታል ቁጥሮች ፔንዜ የሚጠብቀው ጅማ አባ ጅፋር እግር ኳስ ክለብ በሊጉ 21 ግቦችን ያስተናገደው ክለብ ነው ለቶኪዮ ኦሎምፒክ ዝግጅት ላይ የሚገኙት አትሌቶች ለመመድ የምናደርግበት ቦታ ለኮቪድ ቫይረስ የሚያጋልጥ ነው በማለት ቅሬታቸውን ለኢትዮጵያ ቴሌቪዥን ተናግረዋል። በአዲስ አበባ ስታዲየም ትራክ ላይ ለመመዳቸውን የሚያደርጉት አትሌቶች የኮሮና ቫይረስ ምርመራ ያላደረጉ ሌሎች አትሌቶችም ስለሚመጡ ደህንነታችን እየተጠበቀ አይደለም ብለዋል። በግል ዝግጅት የሚያደርጉ አትሌቶችም በስታዲየሙ ለመመድ የሚሰሩ ሲሆን ሌሎች ሰዎችም ወደ ውስጥ ይገባሉ ብለዋል። ፌዴሬሽኑ ሌሎች አማራጮችን ሊጠቀም ይገባል በማለትም አሳስበዋል። ጥሩ ነው በአትሌቲክስ ፌዴሬሽኑም በኦሎምፒኩም ጋር ዶክተሮች አሉ ከኛ ጋር እነሱ መጠው እየጠየቁ ነው ያሉት ግን ይቀራል አሁን በዚህ በኮቪድ እንደዚህ በሆነበት ሰዓት ያው ስታዲየሙ ይሄ ነው እንግዲህ እኛ ቴስት አርገን ሆቴል ነው ያለነው ግን ህዝቡ እዚህ ነው ያለው ተለይተን እየሰራን አይደለም ያለው ስታዲየም አንድ ስለሆነ ሁሉም ለመስራት ይመጣል ያ ሰዓት እንኳን አሻሽለን እንትን እናረግ ለውድድር የሚዘጋጅ ሰው አለ ግን እዚህ መጥቶ ከሌላ ሰው ተቀላቅሎ ስለሚሰራ እንትን በዚህ በኮቪድ ወረርሽኝ የመጠቃት እንትኑ ሰፊ ነው ስለዚህ ይሄን ነገሮች ቢስተካከሉን አሉ ስታዲየሞች የተለያየ ስታዲየም እነዛ ክፍት ቢሆን ለአሁን በዚህ ባስቸጋሪ ጊዜ ያልሆኑ ለመቼ ሊሆን የተሰራው ስለምንድን ነው ሊሰራበት ነው ስለዚህ እነዚህ ነገሮች ቢቀረፍልን የተሻለ ነገር ከስጋትም ነፃ ሆነን እንሰራ እዚህ መተን ራሳችን እየሰጋን ነው እየሰራን ያለ ነው ስጋቱ አለ ሆቴል ያንን ልጆች እንኳን ያው ቼክ አርገንም ስለገባን ሆቴል ላይ ያው ጥንቃቄ ያረግን ከሌላ ሰው ጋር የመገናኘት እንትን ጠባብም ስለሆነ እኛ ጋር እንኳን ብዙም ችግር የለም ግን ትንሽ ማለት ሆቴልም ያልገቡ ልጆች አሉ ከኛ ጋር ተቀላቅለው የሚሰሩት ትንሽ ተጽኖ አለው ብዬ አስባለሁ ለምን ሰውም እንደ በፊት አይደለም ዘንግተዋል ማክስ አይጠቀምም ስለዚህ ትንሽ ያን ነገር ቢስተካከል ሞር የተሻለ ይመስልኛል ስጋቱ አለ በዚህ በኩል እኛ ምንድነው ያደረግነው ከኛ ጋር ፔስሜከሮችም ጭምር ነው ተመርምሮ ከኛ ጋር የሚሰሩት ሌሎቹ ግን ሲሰሩ በሜዳ ውስጥ አብረን እንስራ እንጂ አንድ ላይ
ሜዳው ነው አንድ ላይ የሆነው እንጂ ስራችን አንድ ላይ አይደለም። እኛ እንዳለ የክለቦችም ይገባሉ፣ የማናጀር አትሌቶች ይገባሉ፣ በግል የሚሰሩ አትሌቶች ይገባሉ። በዚህ በኩል አሁንም ቢሆን ያው ስጋቱም አለ፣ የቁጥጥር ማነስም አለ፣ አሁንም የቁጥጥር ማነስም አለ፣ ስጋትም አለ። ስለዚህ ከዚህ አኳያ አሁንም ቢሆን እነዚህን ማስተካከል አለባቸው። እነዚህ ናሽናል ቲሙ ወይም ደግሞ የብሔራዊ ኦሎምፒክ ቲም ሲሰራ ሌላ ሰው በማይነት ያ በሙሉ የተመረመረ ቲም ነው ከአሰልጣኙ ጭምር እና ስለዚህ ሌላ ማግባት እንደሌለበት እኔም እምነቴ ነው።